አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን በአገዛዝና በቅድምና አንድ የሚሆን ከመታሰቡ አስቀድሞ ሁሉን መርምሮ የሚያውቅ በየዓመቱ ክረምትን የሚያዝ ሰማይን በደመና የሚሸፍን ምድርንም በልምላሜ የሚሸፍናት የባህርን ውሃ በእፍኙ የሚለካት የብስን በስንዝሩ የሚለካት ለእርሱ እጅ መንሻ ይገባል። ለእኛም ከእርሱ ደህንነት መለመን ይገባናል። በሰማይ የሚኖሩ ሰራዊት አለቃ የሚሆን የቅዱስ ገብርኤል ታምር ይህ ነው። በሐምሌ 19 ቀን የሚነገር የአምላኩ ኃይል በአገልጋዩ ላይ ይሁን ለዘላለሙ አሜን። ሹም እለእስክንድሮስ ጭፍሮቹን እንዲህ ብሎ አዘዛቸው፣ ይህንን የብረት ጋን አምጡልኝ። በውስጡም ሰም፣ ጨው፣ ባሩድ፣ ሙጫ፣ የዶሮ ማር፣ እርሳስ፣ ብረትን፣ ቅንጭብ፣ ቁልቋል ጨመሩበት። ጭፍሮችም ያዘዛቸውን ፈጽመው መጥተው ያዘዝከንን ሁሉ ጨመርንበት፣ ነዶ ፈልቷል አሉት። ድምፁም እንደ ነጎድጓድ ይሰማል፣ ወላፈኑም እንደ ፀሐይ ያንጸባርቃል። የፍላቱም ኃይል 14 ክንድ ያህል እየዘለለ ይወጣል። በውስጡ የሚጣሉትን ሰዎች እዘዝ። ያን ጊዜም ሕፃን ቂርቆስና እናቱን ኢየሉጣን ይዘው ከእስር ቤት አወጧቸው፣ በክርስቶስ ስም ስላመኑ። ፍላቱ ወደ ላይ በሚዘል በብረት ጋን ውስጥ ለመጨመር ሲወስዷቸው በዚያን ጊዜ 1400 ሰዎች እንዲወጡና በወላፈኑ የብረት ጋን ውስጥ የቅዱሳንን አሟሟት እንዲያዩ ሹሙ አዘዘ። ቅድስት ኢየሉጣም የፍላቱን ግርማ ባየች ጊዜ ተሸበረች። ተጠብቆላት ያለውን ዋጋ ትታ ልትክድ ፈለገች። ቅዱስ ቂርቆስም ይህን ባወቀ ጊዜ እናት ሆይ ከብረት ጋን ግርማ የተነሳ አትፍሪ፣ ድንጋጼ የማይደርብሽ አላት። ነገር ግን አናንያንና አዛርያን ሚሳኤልንም እግዚአብሔር ከእቶን እሳት እንዳወጣቸው ወቂ፣ እኛንም ከዚህ ከብረት ጋን ውስጥ ሊያድነን ይችላል። እናት ሆይ ከሚያልፈው ከዚህ ዓለም ጭንቅ ልታመልጪ በማይልፈው በዘላለም እሳት ልትቀጭ ትሻለሽ። እናት ሆይ ይህንን አትሺ፣ ይቅርብሽ። አሁን እግዚአብሔር በመካከላችን አለና ይረዳናል። ሶስናን ከኃጢአተኞች እጅ ያዳናት እኛንም ከብረት ጋን ያድነናል። ዳንኤልን ከአንበሶች አፍ ያዳነ እሱ ያድነናል። እግዚአብሔር በዚህ ብረት ጋን ውስጥ ግዳጃችንን ልንፈጽም ፈቅዶም እንደሆነ የኢዮብን ነጻነት ትዕግስት ልናገኝ ይገባናል። እርሱ ልጆቹንና ሚስቱን ያገኘው ገንዘብ ሁሉ አጥቶ በመጨረሻው ሰውነቱን አጥቶ ነበርና ምንም የቀረበለት አልነበረምና እግዚአብሔርን አመሰግነዋለሁ ከማለት በቀር ያለው ነገር የለም። እግዚአብሔር ሰጠ፣ እግዚአብሔር ወሰደ አለ። እግዚአብሔርም እንደወደደ ሆነ። የእግዚአብሔር ስሙ ለዘላለም ይመስገን አለ። እኛም ይህንን መከራ ልንታገስና የተጠበቀልንን ልንከተል ይገባናል። በዚህ ምክር እናቱን ለማጽናናት አልቻለም። ከዚህ በኋላ ቂርቆስ ዓይኖቹን ወደ ሰማይ አንቅቶ ተመለከተ። እግዚአብሔር ሆይ ይህችን ባሪያህን ከሰጠህን ከርስትህ የምትለያት ከሆነ ከጻፍከኝ ከሕይወት መጽሐፍ እኔን ፋቀኝ አለ። አቤቱ ይህንን ነገር ልታደርግ አይገባህም። አቤቱ እርሻውን ልታቃጥል ፍሬውን ልትባርክ ትወዳለህን? አቤቱ እንጨቱን ቁረጥና አንድዱት ቅጠሉን ጠብቁ ብለህ ልታዝ አይገባህም። እንጨቱንም ቅጠሉንም ጠብቁ ብለህ እዘዝ እንጂ ይህ አይገባህም። ያመነብህ ሁሉ ይህንን ያይ ዘንድ ማዳን የሚችል አምላክ ኖሯቸው ቢሆን ከዚህ ከእሳት ባልሸሹም ነበር ብሎ እንዳይጠራጠር። ዲያብሎስ ከባለስልጣኑ ይልቅ እኔ በረታሁ ቅዱሳንን ድል ነሳቸው ብሎ እንዳይመካ ይህንን ጸለየ። ከመንጋውም አንድ በግ ቀማሁ እንዳይል አቤቱ የኃይል መንፈስ ለእናቴ ስጣት፣ አበርታት። በዚያን ጊዜ ዲያብሎስ ከሷ ሸሽቶ ሄደ። ከዚህ በኋላ ቅድስት እናቱ እንዲህ አለች፣ በመንግሥተ ሰማያት አባት የሆንከኝ ልጅ ሆይ ጌታ ኃይል ሰጠኝ፣ የሚጠብቀንን ገላችንን እንፈጽምና ድል እንንሳ አለችው። የብረት ጋኑን ሲነድ ሳየው በምንጭ ላይ በስቶ እንደሚወርድ ጠል ሆኖ አየዋለሁና። ቅዱሳንም ይህንን ሲነጋገሩ አንስተው ከብረት ጋኑ ውስጥ ጨምሯቸው። በውስጡም አንገትን የሚቆለመም ልብን የሚያጣምም ሆድን የሚሰነጥቅ ስርንም የሚበጥስ መሳሪያ አለበት።
ከዚህ በኋላ ሊቀ መላእክት ቅዱስ ገብርኤል ከሰማይ ወረደና የብረት ጋኑን እሳት አጠፋው። የቅዱሳንንም አንዱን እንኳን ሳይነካው የብረት ጋን ማቃጠሉና መፍላቱ ጸጥ አለ። አሁንም ወንድሞቻችን በጭንቀታችሁ ጊዜ ከሰማዕታትና ከጻድቃን ወገን እንዳይለይ እወቁ። ገድላቸውን እስኪፈጽሙ ድረስ እግዚአብሔር ኃጢአታቸውን ይቅር ይላቸው ዘንድ ለኃጥአንም ወደ እግዚአብሔር ይጸልይላቸዋል። እኛም በየወሩ በዓሉን እያከበርን ይህንን ሊቀ መላእክት ቅዱስ ገብርኤልን አማላጅ ወዳጅ እናደርገው። በዚህም በወዲያኛውም ሊረዳን ይችላል። የበረከቱ አገልጋዩን ይጠብቀው ለዘላለሙ አሜን። ሹም እለእስክንድሮስም 14 የተሳሉና የጋሉ ብረቶች ያመጡ ዘንድ ዳግመኛ አዘዘ። 7ቱን በእናቱ አካል 7ቱን በእርሱ አካል ውስጥ ይተክሉ ዘንድ፣ ከነዚህም 2ቱን በጆሮቹ፣ 2ቱን በዓይኖቹ፣ 2ቱን በአፍንጮቹ፣ አንዱን በልቡ ይተክሉ ዘንድ። ያን ጊዜ ሊቀ መላእክት ቅዱስ ገብርኤል ከሰማይ ወረደና እሳቱን አጠፋው። እሳቱም እንደ በረዶ ቀዘቀዘ። ዳግመኛም የሕፃኑን ራስ ከነቆዳው ገፈው በእሳት ውስጥ ይጨምሩ ዘንድ ሹሙ አዘዘ። ዳግመኛም መልአክ መጥቶ ይህንን መከራ ከሱ አራቀለት። ዳግመኛም በመቃን ውስጥ ጨምረው በገመድ እንዲሰቅሉ ታዘዘ። ከዚህም መልአክ አዳኑ። ልመናው አገልጋዩን ይጠብቀው ለዘላለሙ አሜን። የሊቀ መላእክት የቅዱስ ገብርኤል ተአምር ይህ ነው። ልመናው ከአገልጋዩ ጋር ይሁን ለዘላለሙ አሜን። ሕዝቡም ይህንን በሰሙ ጊዜ እግዚአብሔርን አመሰገኑት፣ ቅዱስ ገብርኤልንም አመሰገኑት። ከዚህ በኋላ ምሰሶዎች አቆሙ፣ በቤተ ክርስቲያኑም ውስጥ አኖሯቸው። ዳግመኛም ሰይጣን በሽማግሌ መነኩሴ አምሳል ተመስሎ ታየ። ዕድሜውም 100 ዘመን ያህል የደረሰ መስሎ ታየ። መጥቶም ወደ ሰራተኞች አናጢዎች አጠገብ ቀርቦ የዚህ የቦታ ኃላፊ ማን ነው ብሎ ጠየቃቸው። እነርሱም አውር ይባላል ኃላፊው አሉት። ተነስቶ ወደ እርሱ ሄደ። በጎዳናም ሲገሰግስ አገኘው። ከእርሱ ጋር ይሄድ ጀመረ። በአንድነትም ሲሄዱ ሳለ ሰይጣን ከምድር ላይ በግንባሩ ወደቀ። ያረጀ ሽማግሌ ነው ይሉት ዘንድ በልቡ አስቦ ወደ አውርም በቀረበ ጊዜ እንዲህ አለው፣ ልጄ ሆይ ሽምግልናዬን የአፍላነቴን ዘመን ማለፉን ተመልከት። ዓይኖቼም ፈዘዋል፣ ጉልበቴም ደክሟል። የቤተ ክርስቲያኑን ሥራ ከሚሰሩ ከኒህ ከሰራተኞች ጋር ቀላቅለኝ አለው። አውርም ስለሱ እጅግ አዘነ። አንተስ ከዚህ ተቀመጥ፣ እኔ እረዳሃለሁ፣ የምትሻውን ሁሉ አላሳጣህም አለው። ሽማግሌ የመሰለው ያ ሰይጣን ግን አውርን እንዲህ አለው፣ ልጄ ሆይ በከንቱ ሥራ ፈቶኜ ልቀመጥ አልችልም፣ አይገባኝም። እኔስ እግዚአብሔር እንዳይፈርድብኝ ሥራ እየሰራው እመገባለሁ። አንተ አሁን መድከሜን ታያለህ። ለእግዚአብሔር መገዛት አንድ ቀንስ እንኳን አላቋርጥም። በትጋት ደክሜ እየሰራው ድሆችንና ጦም አዳሪዎችን እመግባችኋለሁ፣ የተረፋቸውንም እኔ እመገባለሁ። መነኩሴ ለራሱ የበለጠ ዕድል ሊፈልግ አይገባውም። በውጭ ጣፋጭ በውስጥ ግን ክዳት የተመላ ተርታ ከሆነ ከቃሉ አነጋገር የተነሳ ሕዝቡ አደነቁት። አውርም የሚለውን መልሶ ጠየቀ። አውርም ሰይጣኑን በቤተ ክርስቲያን ማድጋ ውሃ መላ አለው። ሰይጣንም በማድጋ ውሃ ይመላ ጀመረ። ውሃውንም ተሸክሞ ሲሄድ ከቤተ ክርስቲያኑ በር አጠገብ በደረሰ ጊዜ ማድጋውን ጥሎ ይሰብርና ውሃውን ያፈሰዋል። ራሱም እንዲህ ይላል፣ ከባህር ላይ ማድጋውን የሰበርኩት እንደሆነ ሸክላውን የቀለለ ወደል ጋዞች ባዶ እጃቸውን ይሄዳሉ። የውሃው ምንጭ ትንሽ ነው፣ ከገዳሙ ብዙ ሩቅ ነው። እነዚህም እንስሳዎች ውሃ ከመሸከም የተነሳ ኃይላቸውን አደክማለሁ፣ ወዲያና ወዲህ እንዲራወጡ አደርጋቸዋለሁ። እንግዲህም የውሃው ፍሳሽ ይደርቃል። ከዚህም ቀጥሎ የቤተ ክርስቲያን የግንብ ሥራ እንዲቋረጥ አደርጋለሁ። ውሃ ካልተገኘ ይህ ቦታ በምን ይሰራል አለ። እንዳሰበውም አደረገ። ሰራተኞችንና ኩሊዎችም በእሱ ላይ አንጎራጎሩ፣ ውሃም እንዳይሞላ ከለከሉት። ስለ ውሃውም ፈንታ ለአናጢዎች ድንጋይ እንዲያቀብል አደረጉት። ይገላቸውም ዘንድ በሰራተኞች በራሳቸው ላይ ድንጋይ ይጥልባቸው ጀመረ።
ዳግመኛም ሁለት ኃይለኞች ጎልማሶች ሊሸከሙት የማይችሉትን እጅግ ከባድ የሆነ ታላቅ ድንጋይ አንስቶ ከሰራተኞቹ በአንዱ ራስ ላይ ጣለና ገደለው። ያም ድንጋይ ሰው ከገደለ በኋላ እየተገላበጠ ሲወርድ ሁለት ሌሎች ወንዶች አቆሰለ። ያም ሰይጣን በክፉ ስራው ሰው እንደሞተ ባየ ጊዜ ያን ጊዜ ሽማግሌ ሰው መስሎ የነበረው ሰይጣን አሰምቶ ጮኸ። በዚህም ቦታ ግፍ መስራት፣ መቀማት፣ ነፍስ መግደል አለ። ዛሬስ የቤተ ክርስቲያኑን ስራ መተው በተሻላችሁ ነበር። ከቶ የእግዚአብሔር ፍጥረት ከሚጠፋ የቤተ ክርስቲያን ስራ ቢቀር ይሻላል። ይህንንም እንዲህ እያለ ሲናገር የንጉሥ የጭፍራ ሹም መጣ፣ ብዙ ሰራዊትም አስከትሏል። ሽማግሌ መስሎ የታየው ሰይጣን ግን ፈጥኖ ሄደና በሹሙ ፊት እንዲህ እያለ ሰገደ። ከንጉሱ በታች ገዢ አንተ ነህና ጌታዬ እለምንሃለሁ፣ ዛሬ በዚህ የተደረገውን ግፍና የሰው ነፍስ መግደል ትመራመርና ትገልጥ ዘንድ እለምንሃለሁ። ሰራተኞችና ናጢዎች በአንድ ደካማ ሰው ላይ ባድማ ተነስተው በታላቅ ድንጋይ ገደሉት፣ ሬሳ በዚህ ወድቋል አለ። እግዚአብሔር ንጉሱንና መኳንንትን በምድር ላይ አስነስቷል። በግፍና በመግደል ከሚቀሟቸው በፍትህና በርት ድሆችን ይጠብቁ ዘንድ ሹም ጌታዬ ሆይ እነግርሃለሁ። እኒህ ሰዎች ቤተ ክርስቲያን እንዲሰሩ የምትፈቅድና የምታሰናብታቸው ከሆነ እንጃ ብዙዎች ያልቃሉ። ያን ጊዜ ሹሙ የሞተውን ሰው ሬሳ ለማየት ከሰይጣን ጋር ሄደ። ሬሳውን ባየ ጊዜ ወደ ንጉሱ ይወስደው ዘንድ አውርን ያዘው። የደብሩም ማህበር ተነስተው ሹሙን ስለሱ ማለዱት። ከሳቸው ዘንድ ጥቂት ይሰነብት ዘንድ አውርም ከነርሱ ዘንድ ሆኖ ብዙ ይተክዝ ወደ እግዚአብሔር የሚለምን ነበር፣ ከዚህ ከክፉ መከራ ያድነው ዘንድ። በዚህ አይነት ጭንቅ ሳለ ሊቀ መላእክት ቅዱስ ገብርኤል ተገለጠለት። እግዚአብሔር የመረጠ አውር ሆይ ደስ ይበልህ አለው። ስለዚህ ስራ አትዘን፣ ነፍስህንም አታበሳጫት። ያንን ሽማግሌ ፈጥነ ሂድና ያዘው፣ ያን ጊዜ ማን እንደሆነ ታውቋለህ አለው። ሊቀ መላእክት ገብርኤልም ሰይጣኑን አስሮ እንዲቀጣው ለአውር ሰጠው። በመቅደስ መካከል እንዲሰቅለውና በመግረፍ በማሰቃየት እንዲቀጣ። ሰይጣንም በቀድሞ ዘመን መጥቼ የነበርኩ እኔ ነኝ እያለ ጮኸ። ሶስቱንም ሰዎች ያቆሰልኳቸው እኔ ነኝ ብሎ አውርን ይለምንለት ዘንድ ወደ ሹሙ ጮኸ፣ ከስራቱ ይፈታው ዘንድ። በታላቅ ውርደትም ይሄድ ዘንድ አውር ሰይጣንን ፈታው። እኒያን ሙታን ግን በሊቀ መላእክት በቅዱስ ገብርኤል ልመና የእግዚአብሔር ቸርነት ደገፈቻቸው። ያሹም ግን አውርን በኔቅሎን ገዳም ከመቀመጥ አላራቀውም። የሊቀ መላእክት ገብርኤልን ቤተ ክርስቲያን ስራ እስኪፈጸም ከወሩ በ26ኛው ቀን ፍጹም ጌጥ ባለው መልክ አስጌጠው። አውርም አመሰገነ፣ ደስታ አበዛለት። በዚያች ቀን እግዚአብሔርን አመሰገነው። በዚህችም ሌሊት በመኝታው ላይ ተኝቶ ሳለ በላዩ ላይ ብርሃን በራለት። ያን ጊዜም ሊቀ መላእክት ቅዱስ ገብርኤል ደስ በሚያሰኝ ፊት በብሩህ መልክ ታየው። ዳግመኛም እግዚአብሔር የሚወድ አውር ሆይ ሰላም ላንተ ይሁን አለው። አሁን እኔ እነግርሃለሁ፣ በድካምህ ጌጥና መልካም በሆነ በእጅህ ስራ ደስ ብሎኛል። አሁን ስለ አንተ እግዚአብሔርን ለምኛ በቃው፣ የሰው ልጅ ያልሰራው የክብር ቤት በሰማይ ይሰራል ዘንድ። ዳግመኛም ስማ ልንገርህ፣ በገዳም ያለ ይህ ቦታ መልካም ነውና ወደ እርሱ የሚመጡትን ሰዎች ሁሉ የሻቱትን ያህል ያገኛሉ። አንድስ እንኳን አፍሮ አይመለስም። ድሃም ቢሆን ባለጠጋም ቢሆን ይህ ሁሉ የኔ ፈቃድ ነውና። ፍቅር በሌለበት ቦታ ሁሉ የእግዚአብሔር በረከት ከርሱ ትርቃለች። አውር ሆይ ዳግመኛ እነግርሃለሁ፣ የሚያስጨንቅ ደዌ ያለበት ሰው ሁሉ ወደዚህ ቦታ ቢመጣ በጌታዬ በኢየሱስ ክርስቶስ ኃይል መፈወስን ሳያገኝ ከዚህ ቦታ ባዶን አይመለስም። ልመናው አገልጋዩን ይጠብቀው ለዘላለሙ አሜን።
መቅደስ መስራት የጀመረውን የተራዳኸው ገብርኤል ሆይ በብረትና በናስ ሰይጣንን እያሰርክ ከስጋና ከነፍሱ ፈጥነ ተራዳኝ። ጠላቶቼ እኔ ወዳለሁበት ደንጊያ ቢወረውሩ መሃል ዓይናቸውን እስኪገልጡ ድረስ